ሰላም ሰላም ውድ ቤተሰቦች እንዴት ናችሁ የተለያዩ መረጃዎችን ይዘን ወደ እናንተ ተመጥናል የብር መዳከም እርግጠኛ መሆኑን ሰምተናል የወርቅ ኮንትሮባንድ ከሚገባው በላይ በስተዋል አዲስ እንግዲህ የወርቅ ፍቃድ እንዳይሰጥ መከልከሉን ሰምተናል ሌላው ደግሞ አዲሱን የንብረትና እንዲሁም ደግሞ የተለያዩ የውጭ ምንዛሪዎችን መንግስት መውረስ የሚችልበትን አሰራር የህግ ባለሙያዎች ተቃውሞታል ዝርዝር መረጃዎችን አንድ በአንድ እነግራችኋለን ከኢትዮጵያ ኢንሳይደር ከዋዜማ ከሸገር ሌሎች ነባርና የውስጥ መረጃዎችን ተጠቅመን ወደ እናንተ መተናል ቢዝነስ ቪዛ ጉዞ የተለያዩ ዓለም አቀፍ ጉዳዮች ላይ ነው የምሰራው ቤተሰብ ያልናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን ዝርዝር መረጃዎችን ደግሞ አንድ በአንድ እንንገራችው የብር መዳከም ጉዳይ እንግዲህ ከጊዜ ወደ ጊዜ እንደዚሁ እየተንከባለ ለመምጣቱ የሚታወቅ ነው ከዓለም አቀፉ የገንዘብ ተቋም ከዓለም ባንክ ጋር መንግስት የተለያዩ ድርድሮችን ሲያደርግ መቆየቱ የሚታወቅ ነው ከዚህም ጋር ተያይዘው እንግዲህ የብር መዳከም በቅድሚያ ሁኔታ በመጀመሪያ መቅረቡ የሚታወቅ ነው መንግስት የብር የውጭ ምንዛሬ ተመንን የማዳከሙ ወይም ደግሞ ሌላ አማራጭ እርምጃ የመውሰዱን ነገር በእጅጉ መቃረቡን ዋዜማ ከምንጮ ምክሮች ሰምቻለሁ ብላለች በአሜሪካ ዶላር የሚከፈላቸው የተለያዩ የዲፕሎማሲ ተቋማትና መንግስታዊ ያልሆኑ ድርጅቶች ሰራተኞች የብር ምንዛሬን የማዳከም ውሳኔን ተከትሎ የተለያዩ የፖሊሲ ለውጦች ሊኖሩ ይችላሉ በሚል ስጋት በእጃቸው የሚገኝ የውጭ ምንዛሬን ወደ ባንክ ለመመለስ ጥድፊያ ላይ እንደሆኑ እንግዲህ ለመርዳች እያለውም ብላለች መንግስት ብርን ከ15 እስከ 20 በመቶ ለማዳከም ከዓለም አቀፉ የገንዘብ ድርጅት ጋር መስማማቱን ና ይህም በቅርብ ጊዜ ተግባራዊ እንደሚሆን ምንጮች ነግሮኛልም ነው ያለችው ዋዜማ የዓለም አቀፉ የገንዘብ ድርጅት የበላይ ቦርድ እንግዲህ ኢትዮጵያ በጠየቀችው የ ቢሊዮን ዶላር የብድር ጥያቄ ዙሪያ በቀጣዩ ሳምንት እንደሚወያይም እንደዚሁ ተገልጿል ሌላው ደግሞ ከተለያዩ የንብረት ህጎች ጋር ተያይዞ እንግዲህ በቅርብ የወጣው አዲሱ በሙስና በታክስ ስውራ በሰው ንግድ በጽና የጦር መሳሪያ ዘውር ተሰማርተው በህገወጥ መንገድ ንብረት ያፈሩ ሰዎችን ለመቆጣጠር በሚል ረቂቃዎች መሰናዳቱ የሚታወቅ ነው ይህም እንግዲህ እስከ 1 ዓመት ወደኋላ ሂደው ከ5 ሚሊዮን በላይ አቅም ያላቸውን ከ ሚሊዮን ብር በላይ የሆኑ ንብረቶችን የመውረስ እና አንዳንድ እርምጃዎችን የመውሰድ በሚል እንግዲህ የወጣውን ረቂቃዎች በተመለከተ ትልቅ ባለሙያዎች የህግ ባለሙያዎች የተቃውሙት ይገኛል። እንደ ባለሙያ አሮን የመሳሰሉ ሌሎችም የህግ ባለሙያዎች እንደዚሁ አሮን ደጎ ሌሎችም ለሸገር በሰጡት እንግዲህ ማስተባቢያ መሰረት ይህ የተለያዩ ሰብአዊ መብቶችን ከህገ መንግስቱ ጋር እንደሚቃወምና በተለይ ደግሞ ከዚህ በፊት ከነበረው አሰራር በተለየ አንድ አቃቤግ አንድን ሰው በመጠጠሩ ብቻ ይህንን ውሳኔ እንዲወስን እንደሚያስደርገው ይሄ ደግሞ ከህገ መንግስቱና ከዚህ በፊት ከነበሩ አሰራሮች ጋር የሚጋጭ መሆኑንም በደንብ አትተዋይተዋል ከዚህ ውጭ ደግሞ ሰዎች ሰብዊ መብታቸው እንዲጠበቅና የግለሰብ መብታቸውንም በተመለከተ የወጣውን ከዚህ በፊት የነበረውን መመሪያም ይቀረናል ሲሉ በዝርዝር ተመልክቶታል በዋነኝነት እንግዲህ ይህ የንብረት ማስመለስ ረቂቃዎች ግን በተለይ በውጭ ሀገር በሚኖሩ ኢትዮጵያያን ትውልድ ኢትዮጵያን ንብረት ላይ አሉታዊ ተጽዕኖ ያሳድራል በሚል ትችትም ሲቀርብበትም ቆይቷል አዋጁ ከህገ መንግስትና ከወንጀል ህጉ አኳያ ሲታይ ተቀባይ ነው እንግዲህ ከፍተኛ የሆነ ተቃርኖ እንዳለው የተለያዩ ባለሙያዎች ለሸገር የገለጹት ከዚህ ጋር ተያይዘው እንዳይጸድቅ ከመጽደቁ በፊት እነዚህ ጉዳዮች እንዲታዩ በሚል ዝርዝር መረጃዎችንም እንደዚሁ ማቅረባቸውንም ለማየት ችለናል በቀጣይ ምን ይሆናል የሚለውን ረቂቅ ህጉ እስካሁን ድረስ የወጣ መመሪያ ወይም ደግሞ እንደሚጸድቅ እስካሁን ድረስ የተነገረ ነገር የለም በቅርብ ግን የተለያዩ ህጎች በረቂቅ ከወጡ በኋላ መጽደቃቸው እየታየ መሆኑ የሚታወቅ ነው ሌላው ደግሞ ከወርቅ ጋር ተያይዘው የኮንትሮባንድ ንግዱ በከፍተኛ ሁኔታ ሲጧጧፍ ቆይቷል አሁንም እንግዲህ የወርቅን ንግድ በከፍተኛ ሁኔታ የኮንትሮባንድ ንግዶች ሲጧጧፍ ከፍተኛ ደረጃ ላይ በመድረሱ ህጎችም እንደዚሁ እየወጡ ይገኛሉ የወርቅ ንግድ ፍቃድን እንደዚሁ መከልከሉንም ሰምተናል በዋነኛነት የጋምቤላ ክልል ለልዩ ልዩ አነስተኛ ና ባህላዊ ወርቅ አምራቾች ና አቅራቢዎች ፍቃድ መስጠት አቁሟል በኢትዮጵያ ወርቅ ከሚመረትባቸው አምስት ክልሎች አንዱ የሆነው የጋምቤላ ክልል ለልዩ አነስተኛና ና ባህላዊ ወርቅ አምራቾች ና አቅራቢዎች ይሰጥ የነበረውን ፈቃድ ላልተወሰነ ጊዜ አቁሟል ከዚህ ቀደም እንግዲህ ፈቃድ ከተሰጣቸው አምራቾችና አቅራቢዎች መካከል የ343ቱን ፈቃድ መሰረዙ ክልሉ አስተዋቋል የጋምቤላ ክልል ከዚህ ውሳኔ ላይ የደረሰው በክልሉ ተንሰራፍቷል ያለውን የኮንትሮባንድ ንግድ ለመቆጣጠር መሆኑን የክልሉ ማድን ሀብት ልማት ሚኒስቴር ላፊ። አቶ ሙቴ ሎንግ ለኢትዮጵያ ኢንሳይደር ተናግረዋል ከክልሉ ወርቅ በኮንትሮባንድ ወደ መሀል ሀገር እንደመሄድ የገለጹት አቶ ሙቴ ታማኝ ለሆኑና የወርቅ ምርቱን ወደ ብሔራዊ ባንክ ለሚያስገቡ ግለሰቦች ፈቃድ ለመስጠት በማሰብ ለጊዜው ሂደቱ እንዲቆም መደረጉን አስረድተዋል የኢትዮጵያ ብሔራዊ ባንክ እንደ ወርቅና ብር ያሉትን የከበሩ ማድናት የመግዛትና የመሸጥ ስልጣን በተቋቋመበት አዋጅ ተሰጥቶታል ባንኩ የወርቅና የብር ግብይትን አስመልክቶ መመሪያዎችን እንደሚያወጣ በማቋቋሚያ አዋጁ ላይ በተደነገገው መሰረት የወርቅ ግብይት ዋጋን የሚወስን መመሪያ በየጊዜው ሲያወጣም ቆይቷል ብሔራዊ ባንክ ከባህላዊ ወርቅ ዘርፍ የሚገኘውን የውጭ ምንዛሬ ለማሳደግ በማሰብ ከሚያዚያ 25 ጀምሮ በስራ ላይ የቆየውን መመሪያ ከአንድ ወር በፊት ማሻሻሉ የሚታወቅ ነው በዚሁ የመመሪያ ማሻሻያ ላይ ባንኩ በባህላዊ የወርቅ ምርት ዘርፍ በሚስተዋሉ በርካታ ችግሮች ምክንያት እንዲሁም ደግሞ ሀገሪቱ ማግኘት የነበረባት የውጭ ምንዛሬ ከዘርፉ የሚጠበቁ በርካታ ገቢዎች ከሚጠበቀው በታች እየወረዱ መምጣታቸውን አስታውቀውም ነበረ የጋምቤላ ክልል የ 216 በጀት ዓመት የወርቅ ግብይት መጠን በብሔራዊ ባንክ የተጠበቀውን ወይም ደግሞ ከሚጠበቀው በታች አፈጻዘም በሚገባ የሚያሳይ ነው ሲል ገልጿል ክልሉ በበጀት ዓመቱ ለብሔራዊ ባንክ ለማስገባት በቅድ ይዞ የነበረው የ1250 ኪሎ ግራም ወርቅ ቢሆንም ለባንክ ማቅረቢያ የተቻለው 310 ኪሎ ግራም ብቻ መሆኑን አቶ ሙቴ ለኢትዮጵያ ኢንሳይደር ገልጿል ለብሄራዊ ባንክ የገባው ተጠቅመው ይህ የወርቅ መጠን ያቀረቡት አንድ መቶ የሚጠጉ አምራቾችና አቅራቢዎች ብቻ መሆናቸውን ምክትል ኃላፊው እንደዚሁ ገልጸዋል ከእነዚህ ውስጥ ሰባቱ በባህላዊ ወርቅ አምራችነት ፈቃድ ያገኙ ሲሆኑ 80 ገደማ የሚሆኑት ደግሞ በልዩ አነስተኛ ወርቅ አምራችነት የተመዘገቡ ናቸውን ከክልሉ ማዕድን ሀብት ልማት የተገኘው መረጃ እንደዚሁ ይገልጻል በጋምቤላ ክልል በኩባንያ ደረጃ ወርቅ የሚያመርት አንድ ድርጅት ብቻ ሲሆን ወርቅን ለማምረትና ለማቅረብ ፈቃድ ያገኙ ግለሰቦችና ማህበሮች ከ መቶ ይልቃሉ በክልሉ ለልዩ ልዩ አነስተኛና ባህላዊ ወርቅ አምራችነት የሚሰጠው ፈቃድ ለሁለትና አምስት አመት የሚያገለግል ነው የጋምቤላ ክልል በተገባደደው የ216 በጀት አመት ደካማ አፈጻጸም አሳይቷል ያላቸውን የ343 ልዩ አነስተኛና ባህላዊ ወርቅ አምራቾችና አቅራቢዎች ፈቃድ መሰረዙን አተሙቴ ተናግረዋል። በበጀት አመቱ ከ15 ኪሎ ግራም በታች ላቀረቡ ወርቅ አምራቾችና አቅራቢዎች የማስጠንቀቂያ ደብዳቤ እንዲደርሳቸው መደረጉንም የክልሉ ማደን ሀብት ልማት ምክትል ኃላፊ ገልጸዋል የልዩ አነስተኛ ና ባህላዊ ወርቅ አምራቾች የአሰራር ሁኔታን ለመቆጣጠር ያለመ የማዕድን ስራ ደንብ በክልሉ ለመጀመሪያ ጊዜ እየተዘጋጀ መሆኑን አቶ ሙቴ ጠቁመዋል ይህ ደንብ በልዩ አነስተኛ ና ባህላዊ ወርቅ አምራቾች ና አቅራቢዎች ላይ የሚጣሉ ቅጣቶችን ያካተተ መሆኑ ነው የተገለጸው ከቅርብ ጊዜ ወዲህ እንግዲህ በከፍተኛ ሁኔታ የወርቅ ንግድ እንደዚሁ መጧጧፉን በኮንትሮባንድ ደረጃ በተለይ ደግሞ እስከ ዘጠና ፐርሰንት ድረስ ብሔራዊ ባንክ ሳይደርስ በህገወጥ ሲሸጥ እንደነበረ ብሔራዊ ባንክ 10 ፐርሰንቱን ብቻ ሲያገኝ እንደነበረ መዘገባችን የሚታወቅ ነው በተደጋጋሚ የወርቅ ጉዳይ በተለይ ደግሞ ሌሎችም ከወርቅ ውጭ ያሉ እንደ ብረት እንደዚሁ የንግድ ጉዳዮች በህገወጥ የተስፋፉ ይገኛሉ ከዚህ በፊት የነበረው የኮንትሮባንድ አሰራር እንዳለ ሆነው አሁን ግን ዘመናዊ የሚባሉ የኮንትሮባንድ አሰራሮች መምጣታቸው በየጊዜው ጉምሮክ ኮሚሽን ሌሎችም ተቋማት እንደዚሁ ከፌደራል ፖሊስ ጋር በመሆን ከፍተኛ የሆነ ዘረፋ እየተካሄደ ነው በኮንትሮባንድ በሚል ብዙ ንብረቶች ሲያዙ ቆይተዋል ነገር ግን በየጊዜው እየተባባሰ እንጂ እየቆመ ይሄደ አይደለም ይህ ነገር ከመድኒት ጋር ጀምሮ በተለይ ለሰው ልጆች ለኢትዮጵያውያን ጠቃሚ ነው የሚባለው ጉዳይ ላይ ሁላ በኮንትሮባንድ የተነገደ እንዲሁም የሰው ነብስ ላይ ቁማር የተጫወቱ ይገኛሉ መጠኑ በጣም ከፍተኛ መሆኑ ከዚህ በፊት እንግዲህ ኢትዮጵያ አስተናግዳ ከነበረቻቸው ጊዜዎች በከፍተኛ ሁኔታ የተዛመተ የመጣ ወረርሽኝ እየሆነ ነው የኮንትሮባንድ ጉዳይ በቀጣይ ደግሞ ምን ይሆናል በተለይ ደግሞ መንግስት የብር ከምን እየወሰነ ባለበት እንዲሁም ሌሎች ጉዳዮች ከፍያሉ እየመጡ ባሉበት በህጋዊ መልኩ ሰዎች ለመነገድ ተስፋ እየቆረጡ ባሉበት በብዛት ባለበት ሁኔታ አሁን ላይ እንዴት ነው የሚኬደው ምን አይነት ነገር ሲመጣል የሚለውን እየመጣን የምንነግራችሁናል በያላችሁበት መልካም ጊዜ መልካም ቀን ይቆያችሁ